ይህ የአዲስ 1879 የራስጌ ማስታወሻ ነው በጃፓን ኦሎምፒክ ታሪክ የሰራው ሯጭ አበበ ቢቂላ ወደ መታጠቢያ ክፍል ሲገባ በጽዳት ላይ የነበረችው ጃፓናዊት በቋንቋዋ ጀግናንህ ብላ አደነቀችው ብልሃተኛው አበበም ፈገግተዋን ተመልክቶ ያለችውን ባይሰማትም እጅ ነስቶ በስቴዲየም ወደሚገኘው መታጠቢያ ክፍል ገባ አቤ እየታጠበ ይዘፍናል ጃፓናዊቷ ትሰማዋለች አቤ እየታጠበ ይፎክራል ጃፓናዊቷ የጽዳ ሰራተኛ የጀግናውን ድምፅ እየሰማች ስራዋን እየሰራች ነው በመላ ጃፓን ሁሉ ነገር አበ ቢቂላ መሆኗን የምታውቀው የጽዳ ሰራተኛዋ ጉልበቱን አደነቀችው አለምን ያስደነቀው ሯጭ እርሷ ባጸዳችው ክፍል ውስጥ መታጠቡ አስደሰታት አቤ ተጣጥቦ ሲወጣ ጃፓናዊቷ ጎንበስ ብላ አመሰገነችው እርሱም ምስጋናውን ሰጥቶ ወደ ሜዳው መራ። ጽዳ ሠራተኛዋ አቤ የታጠበበትን ክፍል በሩን ቈለፈችው የማራቶን ጀግና የታጠበበት ክፍል በታሪክነት መቀመጥ አለበት ማለት በሩን ዘጋቸው ሌሎቹም ክፍል አጸዳርታ ለታሪክነት እንዲቀመጥ ክፍሉን ለማጽዳት በሩን ከፍታ ገባች ክፍሉን አጸዳርታ ዞር ብላ አንድ ነገር ተመለከተች የጣት ቀለበት ይህ የጣት ቀለበት ያበበ ቢቂላ መሆኑን አውቃለች በስቴዲየሙ ዞር አፈለገችው አቤለም የጽዳት ሰራተኛ የመታጠቢያ ክፍል ሄዳ የአቤን ቀለበት አደረገችው ኩራት ተሰማት አቤ አጠገቧ ያላት መሰላት ይህን ታሪክ የሚያውቀው አበበ የጣት ቀለበቴ ጠፋቢ ብሎ ተናገረ በዚሁ ወደ ሀገሩ ተመለሰ ጃፓናዊቷ የጽዳ ሠራተኛም ለአመታት አበይን በጣቷ ላይ አድርጋ ኖረችው በስተ ለልጇ በአደራ ይህ ያበ ቀለበት ነው በአደራ አስቀምጠው ብላ ሰጠችው ልጅም 5 አምስት ዓመት የሞላውን የጣት ቀለበት በአደራ ካስቀመጠበት ለአበበ ቤተሰቦች አስረከበ ግማሽ ክፍለ ዘመን ጃፓን የነበረው የአበብቂላ ቢቂላ ቀለበት በቤተሰቦቹ እጅ ይቅርታ ተጠይቀው እጃቸው ገባ ዜናውም እንዲህ ሲል ተዘገበ እንደ ኤሮፓያን አቆጣጠር በ1964 ዓ በተካሄደው በጃፓን ኦሎምፒክ ወቅት አበብ ቢቂላ የቶኪዮ ማራቶን ውድድርን ባሸነፈበት ውድድር ወቅት የጠፋው ቀለበት ለቤተሰቦቹ ተመለሰ የጠፋው የአበበ ቀለበት በወቅቱ በጽዳት ሥራ ላይ በነበረች በጃፓናዊቷ እጅ እንደነበረ እና ከ55 ዓመታት በልጁ አማካኝነት ለአበበ ቤተሰቦች መመለሱ ነው የተገለጸው ይላል ዜናው በወቅቱ አበ ቂላ ቀለበቱን በስቴዲየም መታጠቢያ ክፍል ውስጥ ረስቶት መውጣቱ ስቴዲየሙን በማጽዳት ሥራ ላይ የነበሩት ባረክ እናት አግኝተውት ለአበበ ቂላ እንዲሰጠው ለልጃቸው እንዳስረከቡት ሚስተር ባረክ ተናግረዋል ይላል በወቅቱ የ19 ዓመት ልጅ የነበረው ሚስተር ባረክ ለግማሽ ክፍለ ዘመን የዘለለ አደራ ይዞ በድለኝነት ስሜት የአበበን ቤተሰብ ይቅርታ በመጠየቅ ቀለበቱን አስረክቧል የአበ ቤተሰብም ይቅርታውን በመቀበል ቀለበቱን ተቀብሏል ይላል ዜናው ውድ የአዲስ 1879 አድማጮች በሁሉ ነገር የታመናችሁኑ የእናንተ ያልሆነ ነገር ለጊዜው ደስታ ሊሰጣችሁ ይችል ይሆናል እንጂ የእናንተ እንዳልሆነ ስለምታውቁ ለባለቤቱ መልሱ የላባችሁን የጉልበታችሁን ነገር በአግባቡ ተጠቀሙበት ይህንንም አመቻጣ ነው የሰውቃ እኛ ዘንድ መጥቶ የሚጠቅመን ይመስላል እንጂ በራሳችን ሀብት ንብረት እየሰራን እየለፋን እንገኛለን በዚህም እንቀጥላለን ማለታችሁን ገምተን አዲስ 879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል ውድ ቤተሰቦቻችን በወዳጅነት እንቀጥል በአብሮነት እንዝለቅ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንሥራ ይህ ነው ሀገርን ወገንን የሚያኮራ ዝግጅቱን አድምጠው አስተያየቶን ይስጡን ከልብ እናመሰግናለን ኩሉ አመክሩ ወዘ ሰናይ አጽንኡ ሁሉን ፈትኑ መልካሙን ሚያዙ